በዩኒቨርስቲ መግቢያ ነጥብ ላይ ምንም አይነት ማሻሻያ እንደማያደርግ ትምህርት ሚኒስቴር ገለጸ የጦርነት ቀጠና የነበሩ አካባቢዎች የተለየ መቁረጫ ነጥብ ለመወሰን የሚያስገድድ የውጤት ትንተና ስላልተገኘ በመደበኛ የመግቢያ ነጥብ የሚስተናገዱ ይሆናል ብሏል ለዝርዝሩ እንዳልካቸው አባቡ ሰሜን ኢትዮጵያ ለሀገር የወረደ የግፍና መከራ ዶፍ ዘንቧ አባርቶበታል። ሀብት ንብረቱን አቷል ትውልድ ሰውቷል ይህ በበርካታ የኢትዮጵያ ክፍሎች እውነትነት አለው ድጋፍና ርብርብ ተደርጎ የዘነበው የቦንባረርና ና የጥይት ባሩ ድረመጥ እንዲቀዘቅዝ ያረበበው የረሃብና ቸነፈር አደጋም እንዲቀለበስ ሰዋዊ ሀሳቦች በስተው ቢነሱም መፍትሄዎች ግን ከቃል ስንቅና ከወረቀት ንድፍ የዘለሉ አልሆኑም ዛሬም ህዝቡ ስለ ሀገሩ ከሀብትና ንብረቱ በላይ ክቡር ህይወቱን እየገበረ ነው ትምህርት ሚኒስቴር የ12ተኛ ክፍል ፈተናን ተፈተኑ ብሎ ጥሪ ሲያቀርብ እነዚያ ባለብዙ አደራ ወጣቶች ግን የውትድርና ልብሳቸውን ማውለቂያ ጊዜ እንኳን ሳያገኙ ፈተና ተቀመጡ የፈተና ውጤቱም ይፋ ሲደረግ በርካታ ተማሪዎች ያልነበር ውጤት ታቅፈናል ሲሉ ቅሬታዎች በስተው ቢደመጡም ሚኒስቴር መስሪያ ቤቱ ግን አሰራርና አካሄዴ ፍትሐዊ ነው ብሏል ዘንድሮ የመቁረጫ ነጥብ ከፍ አላለም ነምበር ዋን የመቀበል አቅማችን ፈተና ቢኖርበትም አልቀነሰም ጨምሯል ነምበር ስሪ አጠቃላይ የተማሪዎች አፈጻጸም ከቦታ ቦታ ያለው ልዩነት ትርጉም ባለው መልኩ ልዩነት አልተፈጠረበትም ይሄንን መቁረጫ ነጥብሳን ውጤት ከመገለጹ በፊት እንደ ትምህርት ሚኒስተር በደም አይተነው ነው ፈተናዎችና መዘና ኤጀንሲ ያቀርብልን ሪፖርት ሰምተን የገባንበት ነው በዛ ምክንያት ነው ከቦታ ቦታ የመቁረጫ ነጥብ ለማለያየት መነሻ ያላገኘ የበርካቶችን እድል ቀጥፏል እያሉ በርካቶች እየጮሁበት የሚገኘው ተግባር የትምህርት ሚኒስቴር ግን ተግባሩን ተቀምጠን ገምግመን ያደረግ ነው ነው ብሏል ውጤት ከተገለጸ ጊዜ ጀምሮ አራት አምስት ጊዜ እኔ ብቻይን አደለውም ክቡራ ሚኒስትሮቹ ሚኒስትር ዴታውም ሚኒስትሩም ባሉበት በተደጋጋሚ ተነጋግረን በዚህ አመት ምንመድበውን ተማሪ ያጋጠመን መቀበል የሚያስችለን የመቁረጫ ነጥብ ስንት ይሆነዋል የሚለው የሚወሰነው ከዚህ ነው የመጀመሪያው ጉዳይ ፍትሃዊ መሆን አለበት የፍትሃዊ መሆን አለበት ማለት ለዩኒቨርሲቲ መግቢያ አያገለግልም የተባለ በኮርሶች መካከል በአካባቢዎች መካከል የውጤት መለያየት አለው ወይ የሚለውም በዝርዝር ውጤት ከመገለጹ በፊት ተገምግሟል ዛሬ መቁረጫ ነጥብ ጊዜ ሳይሆን ውጤት ለተማሪዎች ከመለቀቁ በፊት ተማሪዎች ውጤታቸው ማየት ከመጀመራቸው በፊት የመቁረጫ ነጥቡ ማነው የውጤት አፈጻጸሙ ከቦታ ቦታ ይለያያሉ ከትምህርት አይነት ትምህርት አይነት ይለያያሉ ከተለመደው አምና አቻምና ከነበረው ይለያያሉ የሚለው ዝርዝር ተገምግሞ ቀደም ብዬ ካነሳው ውጪ ውጭ ምንም አይነት ለውጥ ምንም አይነት የተቀየረ ነገር እንደሌለ ማየት ይችላል በበርካታ አካባቢዎች ያሉ ወጣቶች ቀጠናቸው በጦርነት ሲታመስ ስለ ሀገር እየተዋደቁ ነው እነርሱ የተፈጥሮና ማህበራዊ ሳይንስ ስሌትና ቀመር ሳይሆን ስለ ሀገር ክብርና ስለሰንደቅ ሰንደቅ ፍቅር በለጋ ከጠመንጃ ፈሙዝ ጋር እየታገሉ ነበር ትምህርት ሚኒስቴር ግን የዩኒቨርሲቲ መግቢያ ውጤትን ይፋ ሲያደርግ ታሳቢ አላደረጋቸውም ይህም አሰራሬ ነው ብሏል በታሪክ ሰባ ዓመት ፈተና ፈትኗል ትምህርት ሚኒስቴር ላለፉት ሰባ ዓመታት ማትሪክ የሚባለው ፈተና እዚህ ሀገር በሰባውም ዓመት ሙሉ ለሙሉ የተቀበለበት ዘመን የለም በሪከርድ የለም በየአመቱ የከሚፈተነው ማልፍ ይኖራል ማልፍ ማለት 50% የማያመጣ ይኖራል ሁለተኛው ካለፈውም ውስጥ ሙሉ ለሙሉ በመንግስት ተስተናግዶ ያቀ የትምህርት ፖሊሲ ለውጥ ሳይደረግ ከተደረገም በኋላ በድሮ የትምህርትና ስልጠና ፖሊሲ አሁን በስራ ላይ ባለው ወደፊትም ሊኖር በሚችለው የትምህርትና ስልጠና ፖሊሲ መንግስት ብቸኛ የዩኒቨርሲቲ ባለቤትና ዩኒቨርሲቲ ተማሪ የሚያስተናግድ ሁኖ የሚቀጥልበት አቅም የለው ምክንያቱም በሚሊዮኖች ነው ከታች እየመጣ ያለው ይህንን በተለያዩ አማራጮች የሚማሩበት ነው የሚሆነው የሚሆነው እነኚ በተለያዩ አማራጮች የሚማሩባቸው ተማሪዎች የሚማሩባቸው እድሎች እንዲሰፉ ማድረግ ጥራታቸው የተጠበቀ እንዲሆን ማድረግ ኢኮኖሚው ባደገ ቁጥር ደግሞ እያደገ የሚሄድ የመንግስት የማስተናገድ አቅምን መገንባት ነው ብዙ ሰው ስለተፈተነ በሌለን አቅም ላይ ብዙ ሰው መመደብ ውጤታችን እኛን አይመስልም አሰራሮችን መፍትሄ ይሻሉ በጦርነት ቀጣን ያሉ እህት ወንድሞቻችን ታሳቢ ይደረጉ የሚሉ ሰውዊ ሀሳቦች በስተው እየተነሱ ነው ሚኒስትር መስሪያ ቤቱም መንገድን ተከትየ ሰርቻለሁ ብሏል